እንቅልፍና እድሜ የሀበሻ ሌሊቶች ከበውቀቱ ስዩም። ክፍል አንድ፣ መውረድና መውጣት። አንድሮሜዳ ወደ መቃብር ከወረደች ከጥቂት ደቂቃዎች በኋላ የሕይወት ታሪኳን ለማንበብ የተመረጠ ሰው ከፍ ወዳለ ቦታ ወጣ። ምን አነበበ? ቃል በቃል ለማስታወስ አልችልም። በደፈናው አንድሮሜዳ በአዲስ አበባ እንደተወለደች፣ ዘፋኝ እንደነበረችና ግጭት ስለደረሰባት እንቅልፍ ተጫጭኗት መኪና ስታሽከረክር በ27 ዓመቷ ከዚህ ዓለም በሞት እንደተለየች አንድ አንቀጽ አነበበ። ይህንን ስሰማ ፊቴን በመዳፎቼ ቀብሬ አነባሁ። የእንባ ልማድ የለኝም። እናቴ የዛሬ 2 ዓመት ግድም ሞታለች። በጣር ላይ ያለች በጣም የሚያስጨንቀ ሐሳብ መጣብኝ። ስትሞት እንባ ከየት አመጣለሁ አልኩ። የሰፈራችን ሰዎች የእናትን ፍቅር የሚለኩት በእንባ በልጅ እንባ ብዛት መሆኑን አውቃለሁ። ደግነቱ የፈራሁት አልደረሰም። በቀብሯ ሰዓት ካፌ ወረደ። ፊቴ ረጠበ። የፊቴ እርጥበት ከሰማይ ይምጣ ከቅንድቤ እርግጠኛ የሆነ ሰው አልነበረም። አሁን ግን ያለ ልማዴ ፊቴን በመዳፎቼ ቀብሬ ያለቀስኩ። ያለቀስኩት አንድሮሜዳ ስለሞተች አይደለም፣ የ27 ዓመት ሕይወቷ በአንድ ሽራፊ አንቀጽ ሲደመደም ስለሰማው ነው። እኔ የጻፍኩት ከዚህ በመነሳት ይመስለኛል። አንድሮሜዳን አፈቅራት ነበር። ፍቅር የያዘኝ ከአንድ አንቀጽ የማይበልጥ የሕይወት ታሪክ ካላት ሴት ጋር ነውን ብሎ መቀበል ግን ከበደኝ። የተሸበሸበ ታሪኳ ማራኪ ቀለም እንዳለው ዣንጥላ ካልተዘረጋ እንደማያምር ገባኝ። ገድሏን ከአንድ አንቀጽ ወደ ብዙ ገጾች ላሳድገው ተነሳሁ። ሁላችንም በምንወዳቸው ሰዎች ክብደት ልክ እንመዘናለን። የምንወዳቸው ሰዎች ታሪክ በአንድ አንቀጽ ሲሰፍር ስንሰማ ይህ ስፍር የእኛም መሆኑን እንረዳለን። ይሄኔ ሆድ ብሶን ፊታችንን በመዳፋችን ቀብረን እናለቅሳለን። አንድሮሜዳ ከተቀበረች 3 ሳምንት ሆናት። እጠጣለሁ። ከትናንት የተሻለ ስካር ፍለጋ ከቡና ቤት ወደ ቡና ቤት እዘላለሁ። ትናንት ምሽት ጠጥቼ ሐረግ በለበሰ የግንብ አጥር ስር በረጅሙ ስሸና፣ በዚህ ዕድሜ አጥር ስር ስትሸና ትንሽ አታፍርም? የሚል ከራራ ድምፅ ከጨለማው መሃል ተወረወረብኝ። አጥሩ ስር መሽናቴ ጠቀመኝ። ከልደት ቀኔ በፊት ዕድሜን የሚያሳስብ ሰው ላከብኝ። አንድ ኢትዮጵያዊ ሊኖርበት በተፈቀደለት አማካኝ የዕድሜ ክልል ላይ የደረስኩ ይመስለኛል። ይህንን ስል ዘመኔን ኖሬ ይህን ያህል ዘመን ጥሬ ቤቴን፣ ኪሴን፣ ልቤን ስፈትሽ ነበር ከሚለው ቃል በስተቀር ምንም ጥሪት እንደሌለኝ አወቅኩ። ነበር የሚለው ቃል የተረፈው ሰው ከተራኪ በቀር ምን ሊሆን ይችላል? ይህ ታሪክ የሚከናወነው በአዲስ አበባ ውስጥ ስለሆነ የመኪና አደጋ ጭብጡ ቢሆን አይገርመንም። አዲስ አበባ ውስጥ የመኪና አደጋ ያልታየበት ዘመን ካለ ከምኒልክ በፊት የነበረው ጊዜ ነው። ምክንያቱም ያን ጊዜ መኪና ወደ አገሪቱ ገና አልገባም። አያላን ሀገሮች ለአፍሪካ የሚያቀብሉትን የጦር መሳሪያ ቁጥር ይቀንሱ፣ በተለይ ታንክና ታክሲን። ባለፈው በመዲናቱ በተካሄደው የመንግሥት ተቃዋሚዎች አመፅ ምክንያት ታክሲዎች 3 ቀን ሥራ ቆሙ። አዲስ አበባ 3 ቀን ሙሉ ከትራፊክ አደጋ ተገላ ቆየች። ከለማኝ ቡትቷም ገላ የተረፈው የሸገር አስፓልት ላይ እንደ ጠጠር የተበታተነ የመስታወት ስብርባሪ እዚህም እዚያም ይታያል። የመንግሥት ተቃዋሚዎች በእጃቸው ያገኙትን ሁሉ ወርውረው የአውቶቡስ መስታወት ይሰብራሉ። ሲቪሎች እርስ በርስ ተላትመው የመኪኖቻቸውን መስታወት ያደቃሉ።
አዲስ አበባ ውስጥ በሰላምም ሆነ በቀውጢ ቀን የሚያከብር ሥራ ካለ መስታወት ተጠጋኝነት መሆን አለበት። ትዝ ይለኛል፣ አንድሮሜዳ በመኪና ወደ ቤቴ እየሸኘችኝ ነበር። ከኋላ ወንበሮች ባንዱ ተቀምጫለሁ። ትንሽ ከሄድም በኋላ መኪናዋ ዝግዛግ መወዛው ስትጀምር አንድሮሜዳ ብዬ ጮኸ። ከጥቂት ሰዓት በኋላ ሆስፒታል አልጋ ላይ ተገኘው። ለምን ተረፍኩ? ከሆስፒታል ከወጣው በኋላ እንኳን ይሄ ጥያቄ እንደ ዛር ሰፍሮብኝ ነበር። መጪው ጊዜ እንደ ታከምኩበት ሆስፒታል ግድግዳ አንዳች ማራኪ ምስል ያልተሰቀለበት ሆኖ ታየኝ። የአንድሮሜዳ መኪና ተጠረማምሶ ከቆመበት ቦታ የሚቀጥል የዕድሜ ጎዳና አልታየህ አለኝ። ራሴ እንደምግል በጣም እርግጠኛ ሆንኩ። ከዚያ በፊት ግን አንድ የመጨረሻ ነገር ማድረግ ነበረብኝ። የአንድሮሜዳን ታሪክ ከአንድ አንቀጽ ወደ ብዙ ገጾች ማስረዘም ነበረብኝ። ለመሆኑ የመተረክ ስጦታ አለኝ? እኔ እንጃ። እርግጠኛ ለመሆን ሞክሬ ማየት ፈለግኩ። ባልቆጠርኳቸው የሀበሻ ሌሊቶች ውስጥ ሁለት አጫጭር ታሪኮችን ተረኩ። የመጀመሪያውን ማየትና መጋረድ የሚል ርዕስ ሰጠሁት። ቀጣዩን መቅረብና መራቅ ብዬ ሰየምኩት። እኚህን ታሪኮች ለራሴ ሳነባቸው ደስ አሉኝ። እንዲህ ያለ የአተራረክ መልአክ አለኝ፣ የአንድሮሜዳን ታሪክ መጻፍ እችላለሁ አልኩኝ። ጽፌ ስጨርስ ምን ይቀረኛል? ራሴን ማጥፋት። በመተረክ ችሎታዬ መተማመን ስጀምር ራሴን ለማጥፋት ያለኝን ድፍረት መጠራጠር ጀመርኩ። ምን ነካኝ? ከመኪና አደጋ ከተረፍኩ በኋላ የድሮ ሰው አይደለሁም። ከሆስፒታል አልጋ ላይ የተነሳሁት እንደ ሄርሞፍሮዳይት ሁኜ ነው። ከፊል ገላዬ ንጉሥ ሻሪያር ነው፣ ከፊሉ ሻራዛድ። ለማንኛውም አሁን ስለ አንድሮሜዳ ልተርክላችሁ። አንድ ቀን እሷ በደረቷ ፍራሽ ላይ ተኝታ፣ እኔ ከፊት ለፊቷ እግሮቼን ፒራሚደኛ ምሳቅዬ አጠገቧ ተቀምጬ ስለ ዘፈን እናወራለን። የእኛ ሰው መስማት እንጂ ማድመጥ ገና አልጀመረም። ለዚህ ነው ዘፈኔን ማጣጣም ያቃተው አለችኝ። የእኛ ሰው ያለችው የዘፈን ክር መግዛት የሚችለውን የአዲስ አበባ ነዋሪ ነው። እስከዚህ ድረስ በራሷ እንድትመካ ያደረካት አባቷ ይመስሉኛል። በልጅነቷ ስታንጎራጉር ሰማትና በምድር ላይ እንዳንቺ ያለ የአማረ ድምፅ ተሰምቶ አይታወቅም አላት። በምድር ላይ ያሉትን ድምፆች ሁሉ ሰምቶ የሚያውቅ ይመስል በአባቷ ትምክት ምክንያት አማልክት ተቆጡ መሰል ተከታታይ ቅጣት ላኩባት። በሁለት ዓመት ውስጥ ሁለት አልበሞችን አከታትላ አሳትማለች። ግን አንዱም በወግ ሳይደመጥላት ቀረ። ተስፋ አልቆረጠችም። ቀኗን ጠበቀች። አባቴ ጉረኛ አልነበረም አለችኝ በሌላ ቀን። ግን ደግሞ ትሁትም አይደለም። ለዚህ ይመስለኛል በጣም የምወደው። አንገቴን እንዳልደፋ እያስተማረኝ እኮ እሱ ነው። ሰው እጅግ ትሁት የሚሆነው በሬ የሚያቀረቅረው ሊወጋ ሲያስብ ነው ይል ነበር። የትህትናም ሆነ የጉራ ዓላማ አንድ እንደሚመስለኝ ነገርኳት። የሁለቱም ዓላማ የበላይነት ነው። ልዩነቱ ጉረኛው የበላይነትን ተንጠራርቶ ይሸመጥጣታል፣ ትሁቱ አጎንብሶ ይለቅማታል። የተገናኘ ነው እሷ ሶስተኛ አልበሟን ለመስራት በዝግጅት ላይ ያለች፣ እኔ በአዲስ አበባው አመፅ ምክንያት የጋዜጠኝነት ስራዬን ስላጣሁ። ምንም ይሁን ምን ስራ በምፈልግበት ወቅት ነው። ግጥም የጀመርኩት በልጅነቴ ነው። በልጅነቴ ከቁርባን መልስ እስከ አፍንጫ የተከናንቤ
ወደ ቤቴ ስንደረደር የወዲያ ማዶ ሰፈር ልጆች ድንገት እንደጉም ከበቡኝ። ከቁርባን የተረፈ መክፈልት ሊጠይቁኝ ነው በየሳስብ እንካስላንቲያ ካልገጠምነህ አሉኝ። እንካስላንቲያ አለኝ ቤቴ የሚመጣ ስድብ እንዳውነ ዘበሰማያት በቃሉ ሲያጠና የሚውል ሰላላ ልጅ። ጭጭብዬ ልቀር ፈልጌ ነበር፣ ግን በእኔ መሰደብ ለመዝናናት የጎመዡ ጓደኞቹ ጭጭብል ሲጦም የዋለ ሆዴ ላይ እንደሚረግጡኝ ስላወቅኩ በምን ትያልኩት። ባንበጣ ምናለ ባንበጣ ካልኩ በኋላ በጣ የሚጠናቀቅ ስድብ ምን ሊሆን እንደሚችል በሐሳቤ ስመረምር ቆማጣ፣ አይናውጣ፣ ፈጣጣ የሚሉ ስለመጡልኝ ለእኔ ስድቦች ጫንቃዬን አሰናድቼ ስጠብቅ ድምፀ ሰላላው ልጅ ያልጠበቅኩትን አወረደ። እናት ክንትን ብዬ ቅራሪ ልጠጣ ነው ያለኝ። መጋኛ እንደመታው ሰው ሁለመና የተዟዟረ ውጫጭ ጓደኞቹ እንደ ደጋን እየተቀለበሱ ሳቁብኝ። ቤቴ ገብቼ እናቴ የነገረችኝን የሰማዕቱ እስጢፋኖስን ታሪክ በማሰብ ልጽናና ሞከርኩ። ነገር ግን አይሁድ በሰማዕቱ ላይ ካዘነቡት ኮረት ይልቅ የዚያ ማዶ ሰፈር ልጆች ስድብ የሚያም ሆኖ አገኘሁት። የሰማዕቱን ገድል ትቼ ቤት የሚመታ ስድብ ሳንሰላስል አደርኩ። አነጋግ ላይ ብድሬን ለመመለስ ወደ ያማዶ ሰፈር ሄድኩ። ምንድር ፈለግ አለኝ ድምፀ ሰላላው ልጅ ከጓደኞቹ ጋር ቢይ ሲጫወት ባገኘው። እንካ ስላንት እያልገጥመ ነው አልኩት። ጓደኞቹ በብይ መጫወቻ ሞር ዙሪያ ከተንበረከኩበት ተነስተው የጉልበታቸውን አቧራ ያራግፉ ጀመር። እንካ ስላንትያ አልኩ የፉከራ በሚመስል ልብ በሙሉን። በምንትያ አለይ ድምፀ ሰላላው ልጅ። በጣሳ ምን አለ በጣሳ እናትህ ወለደች የፍየል ጎረምሳ፣ አባትህ ደስ ብሎ ትንጣጥ ብሎ ፈሳ። የግጥም ተሰጥኦ እንዳለኝ ብቻ ሳይሆን የተሰጥኦዬን ኃያልነት ያወቅኩት ያኔ ነው። ድምፀ ሰላላው ልጅ ፊቱ እሳት መሰለ፣ ቆይቶ አመድ መሰለ። ጓደኞቹ እንደ ወትሮ በመሳቅ ፈንታ እግሬ እስኪግል አባረሩኝ። ገና በልጅነቱ በግጥም ምክንያት መከራ የደረሰበት የመጀመሪያው ኢትዮጵያዊ እኔ ሳልሆን እቀራለሁ። ከእሷ ጋር የተገናኘ ነው ብሔራዊ ቲያትር በተዘጋጀ አንድ የግጥምና የሙዚቃ ዝግጅት ላይ ነው። የንባብ ተራዬ ሲደርስ ቤት የማይመታ ግጥም አቀረብኩ። አዳራሹን የሞላው ታዳሚ እጁን ቤቱ ጥሎ የመጣ ይመስል ስላላጨበጨበልኝ አኮረፍኩ። ከአዳራሹ ወጣሁና ዝግጅቱ እስኪጠናቀቅ ውጭ ቆየሁ። ዝግጅቱ ተጠናቆ ኮክቴል ግብዣ በሚቀርብበት ጊዜ ታዳሚዎች ምናልባት ዘግይቶ የገባቸው ነገር ካለ በሚል የሚሉት አይጠፋም ብዬ በማሰብ ወደ አዳራሹ ተመለስኩ። ማንም ከጉዳይ አልጣፈኝም። አዳሜ ቅድም ለጭብጨባ የሰሰተውን እጁን ወደ ኬኩና ወደ ኮካው ይመዘዋል። እጅግ አዘንኩ። በልጅነቴ የወዲያ ማዶ ሰፈር ልጆች በእንካስክላንትያ እናቴን ሲሰድቡብኝ እንኳን እንዲህ አይነት ሐዘን አልተሰማኝም። አዘኔ ፊቴ ላይ እንደ ላብ ከመፍለቁ በፊት ለመውጣት ፈለግኩ። ግን ምናልባት በዙሪያ የቆመው የሚያዩኝ ሰዎች ካሉ አኩርፌ ሳይሆን ቀጠሮ ደርሶብኝ የወጣሁ እንዲመስላቸው ከፊቴ ያገኘኋት ረጅም ልጅ ሰዓት ይዘሻል ከማለቴ ጥያቄ በታዳሚው ጫጫታና የሳህንና የማንኪያ ውጥንቅጥ ድምፁ ተዋጠ። ልጅቱ እንዳልሰማችኝ ብቻ ሳይሆን ምን አልከኝ እንደምትለኝ እርግጠኛ ሁኜ ሳልጨርስ አመሰግናለሁ ያንተም ጥሩ ነበር አለችኝ። ግር አለኝ። ወዲያው ግን ቅድም ከአዳራሹ ወጥቼ ሳለ ዝግጅት ካቀረቡት መካከል አንዷ ሳትሆን አትቀርም ብዬ ጠረጠርኩ። ሆኖም ዘፈን ይሁን ግጥም ባቀረበችው ዝግጅት ላይ እርግጠኛ ስላልሆንኩ ለማውጣጣት በሚል የእኔ ቤት ስለማይመታ ብዙ የወደዱት አይመስለኝም ያንቺ ግን ብዬ ቆምኩ። የእኔም መልእክቱ የገባችሁ አይመስለኝም ስትለኝ እንደ እኔ ግጥም እንዳቀረበች ጠርጥሬ ለማንኛውም ለእኔ ግጥምሽ ጥሩ ነበር አልኳት።
ዜማውና አዘፋፈኑስ አልወደድከውም? አለችኝ። ስህተቴ የልጅቷን ዘፋኝነት አረጋገጠልኝ። እኔ በበኩሌ ሁሉንም ነገር ወድጄልሻለሁ፣ እንቅስቃሴሽንም ሳይቀር አልኳት፣ መቼም ተቀምጣ እንደማትዘፍን በመገመት። ሌሎች የራሳቸው ጉዳይ በማለት ጨመርኩላት። ደስ አላት። ጉንጬን በጣቷ ቆነጠረችው። ማንም እንደዚህ አድርጎልኝ ስለማያውቅ ደስ አለኝ፣ ድል ተሰማኝ። በልጅነቴ የወዲያ ማዶ ሰፈር ልጆችን በእንካስክላንት ያሳፈርኳቸው ያን ቀን የተሰማኝ ያህል ድል ተሰማኝ። ከዛች ልጅ ጋር ለብዙ ጊዜ እንደምንተዋወቅ ሰዎች ማውራትና መሳቅ ጀመርን። በዕለቱ ከታዳሚዎች መሃል የወደደን ስላልነበር እርስ በርሳችን ከመዋደድ በቀር ምርጫ አልነበረንም። በመጨረሻ የስልክ ቁጥሯ እንዲህ ስትነግረኝ ስሟን እንደማላውቀው ትዝ አለኝ። ይሄ ትልቅ ጥፋት ነው። ሰዎች የሚኖሩት በደማቸው ሳይሆን በስማቸው ዝውውር ምክንያት እንደሆነ አውቃለሁ። ለምሳሌ ከአንድ ሰውዬ ጋር በመንገድ እንገናኛለን። ሰውየውን ረስቼዋለሁ። በዚህ ዘመን ይሄ ያለ ነገር ነው። ከደሞዝ ቀን በቀር ሁሉ ነገር ይረሳል። ሰውየውን ብረሳውም እሱ ስላስታወሰኝ ሻይ ቡና እንበል እለዋለሁ። ቡና እየጠጣን ስለ አገራችን ኢኮኖሚ እናወራለን። በወሬያችን መካከል ግን ስማችንን አናነሳም። ምን ይሰራልናል? መቼም የእሱና የእኔ ስም ኢኮኖሚውን እንደማያሳድገው የታወቀ ነው። ሰውየው ግን ተሰውሮ የኖረ ወንጀል ምስጢር እንደተገለጠለት መርማሪ ፖሊስ ድንገት አይኑን አጥብቦ ራሱን በጣም እየነቀነቀ ስሜን ረስተኸዋል ልበል ይለኛል። ዝም እላለሁ። መቼም ስሙን እንደገና ከምጠይቀው ብድር ብጠይቀው ይመረጣል። ራሱን ወደ ጎን እየወዘወዘ በገዛ ጋዜጣ ላይ ስሜ ቁልጭ ብሎ ወጥቶ ዘነጋሁት እንዳትለኝ ይለኛል። ምን ልበለው? እሰራበት የነበረው ጋዜጣ ላይ ስሙ መውጣቱም ሆነ ስሙን መርሳቴ አያስገርመኝም። አፍተር ኦል ጋዜጣ ማለት የስም ማጎሪያ ማለት ነው። የዘንድሮ የፊዚክስ ኖቤል ሎሬትና ፋልጉኝ ማስታወቂያ የወጣለት ጎረምሳ ስማቸው በአንድ ገጽ ላይ ይወጣል። እና በዚህ ሁኔታ ውስጥ ይሄ ሰውዬ እንዴት ትዝ ሊለኝ ይችላል? ሰውየው ግን አይረዳኝም። ፊቱ እሳት ይለብሳል። ደህና ሲያጫውተኝ የቆየው ሰውዬ፣ ለኢኮኖሚው ጥሩ መፍትሄ ያመላክታል ያልኩት ሰውዬ ገና ለገና ስሙ ስለጠፋኝ ስሙን ያጠፋሁበት ይመስል ሆድ ይብሰዋል። ሰዎች ስማቸውን ሲረሱባቸው አይደለም ሲያምታቱባቸው እንኳን እንደሚከፋቸው ልምድ አስተምሮኛል። ለምሳሌ ቤት አከራዬ ለብዙ ጊዜ ማን እንደሚባሉ አላውቅም ነበር። አንድ ቀን ከጎረቤታቸው ተቃይመው እችን ይወዳል ተሼ ብለው ሲፎክሩ ስለሰማው በነጋታው ባጠገባቸው ሳልፍ ደህና ዋሉ ጋሽ ተሾመ አልኳቸው። ከጥርሳቸው ጋር አብሮ የበቀለ የሚመስለውን መፋቂያቸው እንደነከሱ ከቤት በሚያባርር ግልምጫ ተመልክተውኝ ሄዱ። በኋላ ሳጣራ ተሾመ አይደለም ተሻገር ነው ስማቸው። ምግብ የምታበስልልኝ ተመላላሽ ሰራተኛ አለችኝ። የቀጠርኳት ቀን ስምሽ ማን ነው አልኳት። የእኔ ነው አለችኝ፣ በጠቋሚ ጣቷ ደረቷን እየነካች። አዎ አንቺ ለማለት ራሴን አወዛወስኩላት። ሶስት ደቂቃ ስታስብ ቆይታ ሸዋዬ አለችኝ፣ ፊቷ በደስታ በርቶ። እኔ ዘንድ ከመምጣቷ በፊት የሚቀጥሯትን ሰዎች ሊጠሯት ሲፈልጉ አንቺ ይሏት እንደነበር ነገረችኝ። ለብዙ ዘመን ስሟ ስላልተጠራ ሳትዘነጋው እንዳልቀረች ጠረጠሩ። ሶስት ደቂቃ ያህል ካሰበችው በኋላ ግን ትዝ አላት። ሸዋዬ መሆኑን ስለደረሰችበት ደስ አላት። ወደ ሥራ ብቻ ሳይሆን ወደ ስሟ ስለመለስኳት ደስ አላት። በነገራችን ላይ አባቴ 12 ልጆች አሉት። ለ12ታችንም የሚሆን ስም ከየት እንዳገኘ ይገርመኛል። ለነገሩ ዘበኛ ስለነበር ሌባ የማባረር ገድል ይኖረው አልመቼም። ሌባ ሲያባርር አይቸው ባላውቅም የራሴ ግምት አለኝ። አባቴ ሲፎክር በልጆቹ ስም ነው። ስለዚህ ዱላውን እያወዛወዘ ወደ ሌባው ይቀርብና እኔ የግርማ አባት፣ እኔ የምሻው አባት፣ እኔ የአያሌው አባት፣ እኔ የአንተነህ አባት፣ እኔ የዮሐንስ አባት፣ እኔ የአሬድ አባት እያለ ሲፎክር ሌባው በጣም ስለሚሰለቸው ፍልሚያውን አቋርጦ ወደ ቤቱ ይሄዳል። ለማንኛውም ወደ ተነሳንበት ወደ ብሔራዊ ቲያትር እንመለስ። ልጅቱ የስልክ ቁጥሯን ነግራኝ በስልክ ሰሌዳዬ ላይ ከጻፍኩት በኋላ ስሟን እንደማላውቀው ትዝ አለኝ። ትልቅ ስህተት ነው። ወዲያው ግን መላ መጣልኝ። ስምሽን አቆላምጠው ሲጠሩት እንዴት ነው አልኳት። አንድሮሜዳዬ አለችኝ እየተሽኮረመመች። ቁልምጫውን ትቼ ስሟን መዘገብኩት። አንድሮሜዳ
ቤቷ እየወሰደችኝ አንዳንዴም ምሽት ቤት እየጋበዘችኝ ትንሽ ተላመድን። እስከ እኩለ ሌሊት ድረስ አብረን እንቆያለን። ቡና ታፈላልኛለች፣ ሲጃራ ትጋብዘኛለች፣ ወረቀትና እስክርቢቶ ትሰጠኛለች። የሞከርኩትን ለመጀመሪያ ጊዜ ሳሳያት ወይ ይሄን አልወደድኩትም ሌላ ሞክር አለችኝና ወደ ቤት ሸኘችኝ። ተሰና ብቻ ትቤት ገብቼ በመተኛት ፋንታ አዝን ጀመር። ምን አሳዘነኝ? በዚያ የተንጣለለ ክፍሏ ውስጥ ለብቻዋ ተንፈላሳ መኖሯ ሳያሳዝነኝ አልቀረም። ከአባቷ የወረሰችው ጥሩ ቤት አላት፣ ዘመናዊ መኪና አላት፣ ፒያኖም አላት። አያሳዝንም? ባይልላት ነው እንጂ ሁለት ሶስት ቪላ ሊኖራት ይችል ነበር። ባያድላት ነው እንጂ ሁለት ሶስት ፒያኖ ሊኖራት ይችል ነበር። በእርግጥ ልብስ ከምታጥብልኝ ምግብ ከምታበስልልኝ ተመላላሽ ሠራተኛዬ ከሸዋዬ ጋር ስትነጻጸር የተሻለ ሕይወት ነው ያላት። ሸዋዬ አንድ ቡናማ ቀሚስ ብቻ ነው ያላት። ይህ ቡናማ ቀሚስ በልጅነቷ ተገዝቶላት ከገላዋ ጋር አብሮ ያደገ ይመስለኛል። ይህን ያህል ጊዜ ልብስ አጥባ መኪና እንኳን አልገዛችም። የመኪና ጥቅም ምንድን ነው ብለን ብንጠይቃት ጎማው ለልብስ ማጠቢያ ይሆናል ማለቱ አይቀርም። ምናልባት ያሳዘነኝ በአንድሮሜዳና በሸዋዬ መካከል ያለው የኑሮ ልዩነት ሊሆን ይችላል። ነገር ግን እኮ ሸዋዬም ቢሆን በአቅሟ ደስተኛ ናት፣ ወይም ደስተኛ መሆን አለባት። የኔን ልብስ በማጠብ በዓለም ላለው ውበት መዋጮ ታደርጋለች። በገረዶች ብቻ ሳይሆን በሥነ ውበት ሊቃውንት መዝገብ ውስጥ ሰፍራለች። አንድ ቡናማ ቀሚስ በየዕለቱ መልበሷም የሚያሳዝን አይደለም። የቀሚሶቻቸውን ቀለም መቀየር የማይፈልጉ ብዙ ሴቶች አሉ። ይሄ ሊያሳዝነኝ አይችልም። ታዲያ በምን አዘንኩ? አንዳንዴ ዝም ብለን ከመሬት ተነስተን እናዝናለን፣ ወይም እዚህ ግባ የማይባል ነገር ሰምተን እናዝናለን። አሁን ግጥምህን አልወደድኩትም ማለቷ ምኑ ያስከፋል? የኔን ግጥም የመውደድ ግዴታ አለባት? እንደውም እውነቱን ስለነገረችኝ ደስ ሊለኝ ነው የሚገባው። ግን የነገረችኝ እውነት ነው። የጻፍኩት የፍቅር ግጥም ነበር። ስታነበው አይኗ ያበራ ነበር። ግን ወረቀቱን እንዳልባሌ ነገር ጭርምትምት አድርጋ አልወደድኩትም ነው ያለችኝ። ምክንያቷ ገብቶኛል። ቤት ስለማይመታ ነው። ግን እንዲታወቅልኝ የምፈልገው ነገር አለ። ቤት መምታት ከሕይወት ጋር አይጣጣምም። ሕይወት ቤት በመምታት የምታምን ቢሆን ኖሮ በጫካ ውስጥ ያሉትን ዛፎች አንድ አይነት ቁመት እንዲኖራቸው ታደርግ ነበር። ይህንን የበለጠ ለማብራራት የሚከተለውን ተረት ከእናቴ ልስማው ከሌላ እርግጠኛ አይደለሁም። በማግስቱ ነገርኳት። እንግሊዝ ህንድና አብዛኛውን የአፍሪካ ምድር በምትገዛበት ዘመን ከወታደሮቿ በፊት ሰላዮቿን ወደ ኢትዮጵያ ምድር ትልክ ነበር። ከሰላዮቹ አንዱ ጎብኚ መስሎ ለኢትዮጵያ ንጉሥ ከገባ በኋላ ዲስኩሩን ሲያቀርብ ዓለምን የምንገዛው ወደን እንዳይመስልዎት፣ ገዥነትን ብናበዛው የሚያስመርቀን ብናጎለው የሚያስወቅሰን መክሊት ስለሆነ ነው። እግዚአብሔር በጦር ጥበብ ብቻ ሳይሆን በአእምሮም እንድንልቅ አድርጎ ፈጥሮናል። ለመሆኑ ስለ ሼክስፒር ሰምተው ይሆን ብሎ ጠየቃቸው። ሼክስፒር ምንድን ነው? የጦር መሳሪያ ነውን? አሉ ንጉሡ። የቅኔ ሰው ነው። እነሆ አንዱን መጽሐፍ አለና ሐምሌትን ሰጣቸው። ንጉሡ ሁለት ገጽ አነበቡና የንቀት ሳቅ መሳቅ ጀመሩ። በዙሪያቸው ያሉ ሹማምንት ለንጉሡ ያላቸውን ታማኝነት ለመግለጽ ከዚህ በፊት የሰሙትን ቀልድ እያስታወሱ መሳቅ ጀመሩ። እንግሊዙ በበኩሉ በእርጅና ምክንያት ጥርስ የሌለውን የንጉሡን አፍ ከንጉሡ ጀሌዎች አንዱ ለመከለል ሲሞክር ስለተመለከተ ሳቁን መቆጣጠር አልቻለም። ሁሉም ከየሳቁ ሲመለስ ንጉሡ አሁን ማን ይሙት ይሄ ቅኔ ነው? አየህ ወንድሜ፣ የኢትዮጵያ ሰው ከሌላው ሕዝብ የሚለየው ከአምስት ባሕርያተ ሥጋ ስለተፈጠረ ነው። እነሱም አፈር፣ ውሃ፣ እሳት፣ ነፋስና ቅኔ ናቸው። እናንተ አገር ሰዎች በግጥም የሚያወሩት በሼክስፒር ተውኔት ላይ ብቻ ነው።
እኛ አገር ግን በየዕለት ተዕለት ሕይወታችንም ያለ ግጥም አይነጋገሩም። እዚህ ትሩ ዮር ማጀስቲ አላቸው እንግሊዙ። ታላመንክ እናያለን እስቲ አሉና ገጠሙ። ወዲያው ፈንጠር ብሎ በግርማ የቆመውን ሹማቸውን በጥቅሻ ጠርተው በሹክሹክታ አሁኑኑ አደባባይ ወጥተህ ነጋሪት አስመትተህ ከዛሬ ጀምሮ ሕዝቡ ያለውን ቃል አሰባስቦ በግጥም ብቻ እንዲያወራ ንገር። አሻፈረኝ እምቢ ብሎ ቤት የማይመታ ነገር የሚናገር ቤቱ ይወረስበታል ብለህ ተናገር። ይህ በሆነ በሁለተኛው ቀን አንድ ገበሬ ግማሽ ቀን ሲያርስ ውሎ ወደ ቤቱ ከገባ በኋላ መደቡ ላይ ተደላድሎ ተቀምጦ እጁ አመዳም እግሩን በቀኙ ሆዱን እያከከ ምሳ አላት ሚስቱን። ሚስት ምሳ ሰርታለች፣ ግን በንጉሡ አዋጅ መሠረት ጥያቄውን በግጥም መመለስ እንዳለባት ታውቃለች። ግራ ገብቷት እንዴት አባቴ ላድርግ እያለች አንገቷን ደፍታ ስታስብ አረ ምሳ አለ ባል ደግሞ። የበላኸውሳ አለችው። ይህኔ ባል የት አባቱ ያበላችኝን ነው ብሎ እያሰበ አንቺ ዋሸዋታ ላይ በማለት ንቆ ሊተዋት ካሰበ በኋላ ቤት የመምታት አገራዊ ግዴታ እንዳለበት ሲያውቅ እጅሽን ጠምዝዤ ልበልሽ ጎንሽ ላይ አለ። ይህኔ እሷም ሳይቀድመኝ ልቅደም ብላ አንገቱን ልታንቀው ስትንደረደር እጇን ጠምዝዞ ጎኗ ላይ ረገጣት። እሪ ብላ ጮኸች። ንጉሡ ለካ በደጇ በአጀብ ያልፉ ነበር። ባልና ሚስቱን አስጠሩና ጩኸቱ ስለምን እንደሆነ ጠየቁ። ግርማዊነቶ ደርሶ ባያተርፈኝ እሞት እኮ ነበር ባሌ አስሮ ሲገርፈኝ አለች። አስሮ እንዳልገረፋት እሷም እግዜርም ያውቃሉ። ግን ምን ይደረግ፣ ቤት መምታት ነበረባት። ንጉሡም ፍርድ ለመስጠት ሚስቱን የረገጠ አስከፋሽኝ ብለው ከጀመሩ በኋላ ጢማቸውን እየጎተቱ ስንኝ ይፈልጉ ጀመር። በአጀብ የከበቧቸው ሊቃውንት፣ ባለቅኔዎች፣ እንዲሁም የውጭ አገር ሰዎች ትንፋሻቸውን ውጠው ሽቅብ ያዩአቸዋል። ሚስቱን የገረፈ አስከፋሽኝ ብሎ ይጠበቅበታል እንዲከፍላት ካሳ አሉ በልባቸው። ግን ቤት እንደማይመታ ሲያውቁ ሌላ ይፈልጉ ጀመር። ሚስቱን የገረፈ አስከፋሽኝ ብሎ ያለምንም ምሕረት ይሰቀል ተገሎ ካሉ በኋላ ፍርዱን አስፈጽመው በአጀብ ጉዟቸውን ቀጠሉ። አንድሮሜዳ ተረቴን በሙሉ ልብ ስትከታተለኝ እንደነበር በዓይኗ መብራት ስለተረዳው እንዴት ነው አልኳት። አሪፍ ነው። ንጉሥ ከሆንክ ከላይ ከሆንክ የፈለገህን ሁሉ ማድረግ እንደምትችል የሚያስረዳ ጥሩ ታሪክ ነው አለችኝ። አንድ ምሽት ጫት ገዝታ ጠበቀችኝ። እንደ ማልቅም ስነግራት ቃም እንጂ አለበለዚያ እንቅልፍ ያስቸግርሃል፣ እምቢ ቀርብኝ ይሻላል። እግዜር የፈጠረውን እምቢ የምትል አንተ ማነ? እግዜር ጫትን ቢፈጥርም ቃሙ ያለ ግን አይመስለኝም። ታዲያ ቤት እንድንጠርግበት ነው የተከለው ይመስላል። እሷ ግን እንቅልፍ ቢያስቸግራትም አትቅምም ነበር። ለጥርሷ ውበት እየተጠነቀቀች እንደሆነ ገመትኩ። እንቅልፏን ለማባረር ከፍራሹ አጠገብ ካስቀመጠችው ሳፋ ውሃ እየጨለፈች ፊቷን ታረጥባለች። እግሮቿን አመሳቅላ ከኪቦርዱ ፊት ለፊት ትቀመጣለች። ዓይኖቿን ለጥቂት ደቂቃዎች ያክል ትጨፍናቸዋለች። ከዚያ በዝግታ በኪቦርዱ ቁልፎች ላይ ጣቶቿን ትበትናለች። ቁልፎቿን ጫን ለቀቅ ወጋ ወጋ ታደርጋለች። ይህኔ ሚካኤል አንጀሎ ስዕል ላይ እንዳለው እግዜር ከጣቶቿ ሕይወት ይወጣል። ዜማ የምትሠራው እንዲህ ነበር። አንድሮሜዳ በ27 ዓመቷ ሞተች። እናቴ በለጋ ዕድሜዋ አረፈች። ቀዳማዊ ኃይለ ሥላሴ ግን 44 ዓመት ነገሱ። አንዳንዴ እግዜር ለመሪዎች መሬትንና ሹመትን ብቻ ሳይሆን ዕድሜንም የሚያከፋፍሉበት ሥልጣን የሰጣቸው ይመስለኛል። ረዥም የሥልጣን ዘመን እንጂ ረጅም ዕድሜ ገጥሞኝ የማያውቀው ለዚህ ይሆናል። ከዕለታት አንድ ቀን የታሪክ ጥናቶች ወደሚቀርቡበት አንድ ተቋም ሄድኩ። የመተማ ጦርነትና የአፄ ዮሐንስ ዕጣ የሚል ጽሑፍ ሲቀርብ ሰማሁ። አፄ ዮሐንስ አራተኛ
በደርቡሽ ጥይት ተመተው ከሞቱ በኋላ አብሯቸው ሊቀበር የተዘጋጀ ዘውድና ሩቅ የሚያሳይ መነጽር ካስከሬናቸው ሳጥን አጠገብ መገኘቱን ሰማው። ዘውድ ከመቃብር በኋላም ገረመኝ። ግን ምን አስገረመኝ? ዘውድን ከራስ ማውረድ ወደ መቃብር እንደመውረድ አይቀልም። ለመጀመሪያ ጊዜ ይሄ ልማድ የተሻረ የመሰለኝ በ1997 ዓመተ ምህረት ነበር። መንግሥት በምርጫ ለመወዳደር ከነበረበት ከፍታ ወደ ተቀናቃኞቹ ጠረጴዛ ወረደ። ይህንን ትዕይንት ጹብ አድርገው የቆጠሩት ጂሚ ካርተርና ሌሎች የምዕራብ ሊቃውንት እንደ ሆሜራ አማልክት ወደ ኢትዮጵያ ተግተልትለው ወረዱ። ነገር ግን ትዕይንቱ ጽብ ሆኖ አልቀጠለም። ከጥቂት ጊዜያት በኋላ መንግሥት ኃይል ልኮ የአደባባይ ተቃውሞ የወጡትን እንደ ገደላቸው ሰማው። ወደ ሙግት ጠረጴዛ ያወጣቸውን ተቀናቃኞች ወደ ወህኒ እንዳወረዷቸው ሰማው። ከዚያ ግዳዩን ይዞ እንደ ንስር ወደ ነበረበት ከፍታ ተመለሰ። በሌላ ምሽት ከአንድሮሜዳ ጋር ወይን ጠጅ እየጠጣን ስናወራ ስለ ጭፍጨፋው ለምን ዘፈን አንሰራም ብላ ጠየቀችኝ። የቱ ጭፍጨፋ? ስለ ሰሞኑ መንግሥት ስላደረገው ስለ እሱ ለምን አትጽፍልኝም? ምን ብዬ አልኳት ግራ ገብቶኝ። እሱንማ እንግዲህ አንተ ነህ የምታውቀው፣ ግን በቃ በጭፍጨፋው ላይ ተመርኩዘህ የሆነ ልብ ውስጥ የሚገባ ነገር ጻፍልኝ። የምሯን መሆን አለመሆኑን ለማወቅ ፊቷን አየሁት። የምሯን ነው። እፈራለሁ ከማለት ይሻል ይሆናል ብዬ ፖለቲከኛ በሆን ኖሮ ጽፍልሽ ነበር አልኳት። መቼም እዚህ ሀገር እየኖርክ ከፖለቲካ ነጻ ልትሆን አትችልም አለችኝ ወይኑን ጨልጣ። ይህ ሀገር ምንድን ነው? እዚህ ሀገር ንጥሻ እንኳን ፖለቲካ መንስኤ ይኖረዋል። አንቺ ለምን ስለ ግድያው መስፈን ፈለግሽ? አልኳት ከጥቂት ወይን በኋላ። ፈለግኳ በቃ ፈለግኩ እኮ። በምን ምክንያት? ለምንድን ነው የማልዘፍ ነው? እኚህ ሰማዕት የሁላችን ወንድሞችና እህቶች አይደሉም? የፈሰሰው የኢትዮጵያውያን ደም አይደለም? አይደለም ወይ? ለምንድን ነው ዝም የምንለው? ለምንድን ነው ስለምንም የማይገደኝ ደነዝ የምታደርገኝ? ለምንድን ነው? ወይስ ስለ ወገኖቿ ጥቃት የማቀንቀን መብት ያላት ማርያም አኬባ ብቻ ናት? ጠረጴዛችንን በወይኑ ብርጭቆ ቂጥ ወቀረችው። ወይን ጠጁን እየደጋገመች ስትሄድ የቀደመ ሐሳቧን ማረም ጀመረች። ንገሪኝ ካልከኝ እኔ ተቃዋሚ አይደለሁም። እውነቴን ነው የምልህ፣ እኔ ሰፊ ሕዝብም አይደለሁም። እውነቱን ንገሬኝ ካልክ እኔ ጭቁን ብሔረ ብሔረሰብ አይደለሁም፣ አንድሮሜዳ ነኝ። ይገባሃል? መስፈን የምፈልገው ግን ግድያውን አውግዤ ነው። በግፍ ደማቸው የፈሰሰ ምናምን እያልክ ጻፍልኝ፣ እሱን አቀንቅኜ እንትን ልበል። ምን ትይ? ታሪክ ልስራ። ምን አልሽ? ታሪክ እንስራ። ለሞራል ግን ጥሩ አይመስለኝም። እንዴት? ተቆጣች። ስትቆጣ ተኝታ የተነሳች ይመስል ሞቅተው አለቀቃት። ማለቴ እንዲህ በፍጥነት ዘፈን ስንሰራ ክፉ አጋጣሚን እንደ መልካም ዕድል የተጠቀምን እንዳይመስል ብዬ ነው። እናንተ ጋዜጣ ላይ ስለተገደሉት ሰዎች ዜና አልሰራችሁ? ሰርተናል። መቼ? በግድያው ማግስት መሰለኝ። እና የጋዜጣችሁ ኮፒ አልጨመረም? ኮፒው የጋዜጣችን እንዳደብቀኝ። ለማበረታቻ ከዚህ በፊት አይቼው የማላቀውን ቀስቃሽ ፈገግታ አሳየችኝ። ኮፒውስ ጨምሮ ይሆናል አልኳት። ታዲያስ እኔስ ምን አልኩ? አለችኝ በድል አድራጊነት ስሜት ፈገግ ብላ። እኒያ ሰዎች በሕይወት እያሉ ለአንተ ምንም አልነበሩም፣ ሲሞቱ ግን አንባቢ የሚስብ ዜና ለመሆን ችለዋል። ልለው የፈለግኩት ገብቶሃል ወይስ? ልትለው የፈለገችው የገባኝ መሰለኝ። እና ትጽፍልኛለህ ወይስ አትጽፍልኝም? ምንድን ነው የምጽፍልሽ? ስለ ፈሰሰው ደም የሆነ የሚያነጋግር የሚያወዛግብ ነገር ትጽፍልኛለህ? አትጽፍልኝም? አንገቷ ላይ የሚያምር ሀብል ተመለከትኩ። ሀብሉም በጣቶቿ ወደ ላይ ተሰበስበውና በጡቶቿ ስንጥቅ ውስጥ ታዘልቀዋለች። እንደምጽፍላት ነገርኳት። በስሱ ማካፋት ጀመረ። የሰማያት ወለሎች እጣቢ የዘነበ ይመስል አዲስ አበባ ወዲያው ቆሸሸች። አንድሮሜዳ የደስደስ ወደ ጭፈራ ቤት ወሰደችኝ። እንደ ደረስን ጥግ ካሉት ቀይ ሶፋዎች አንዱ ላይ ጎን ለጎን ተቀመጥንና
ከፊታችን ወዳለው ውብ ትርምስ መመልከት ጀመርን። የሚዘሉ ሰዎች፣ የሚዘሉ ብርሃኖች፣ የሚዘሉ ድምጾች ልቤን በደስታ ዘለሉት። ሴቶቹ ከመብራቶቹ ጋር እየተፎካከሩ አሁንም ይስቃሉ። ከሙዚቀኞች ጋር እየተፎካከሩ አሁንም ይጮሃሉ። ሁሉም ውቦች ሆነው ታዩኝ። ውበታቸው በአባቶቻችን ዘመን ያልነበረ፣ በልጆቻችን ዘመን የማይደገም መስሎ ታየኝ። ስስ ልብሳቸውና ስስ ገላቸው እንደ ብርሃንና እንደ ነበልባል በአንድ ላይ ተዋህደው ታዩኝ። ሲሻቸው ይጠጣሉ። በክብሪት ራስ ሳይሆን በከንፈራቸው ፍም የተቀጣጠለ ሲጃራቸውን ወደ ላይ ያቦናሉ። የመኖርና የመለወጥ አዲስ ህልም ሲጋባብኝ ተሰማኝ። ከውብ ሴቶች ሲጃራ ጭስ ጋር ወደ ላይ መውጣት ጀመርኩ። ከኖህ በተረፈው ውሃ ዓለምን ከደምና ከእድፍ ማጽዳት አማረኝ። ወዲያው አንድሮሜዳ፣ ድሮ ልጅ ሆኜ የብዙ ዘፋኞች አድናቂ ነበርኩ አለችና ከቁም ህልሜና ትዕይንቴ መለሰችኝ። ወደ ሙዚቃ ስገባ ግን ጠምጄ ያስኳቸው። ምን ብዬ ልንገር? በቃ ታክሲ ውስጥ ዘፈናቸው ተከፍቶ ስሰማ ቁርጠት ያመኛል። ሰውዬ፣ ይህችን ሴትዮ አፏን ልትዘጋልኝ ትችላለህ? አለበለዚያ መውረደኝ ነው ብዬ በታክሲ ሾፌሩ ላይ ጮኬ ያውቃለሁ። ያኔ እንደውም ብዙ ዘፋኞች አልነበሩም። አሁን ግን ጥምቀት ይመስል በነሸጠው ቁጥር ማንም እየተነሳ ይዘፍንብናል። ከመድረኩ የሚወጣው የሙዚቃ ድምፅ የምትናገረውን እንዳይወጥባት ወደ እኔ በጣም ተጠጋች። አሁን ደረቷ ላይ ያሉትን የኩል ቀለም ያላቸውን የተፈጥሮ ነጠብጣቦችና ከንፈሯ ላይ ያሉትን ደቃቅ ሐረጎች ማየት እችላለሁ። መኪና ስገዛ እንዴት ደስ አለኝ መሰለ ስትል ቀጠለች። ከዚህ በኋላ የመረጥኩትን ሙዚቃ እሰማለሁ፣ የማልፈልገውን ደግሞ እተዋለሁ ብዬ አሰብኩ። ታዲያ ብዙ ጊዜ የማንን የማዳምጥ ይመስልሃል? የራስሽን? አይደለም፣ ይህን ያክል ባለ ኢጎ አይደለሁም። ተቆጣች። ታዲያ የማንን ነው? ካሴት አውጥተው በደንብ ያልተደመጡትን። ሳስበው የማይደመጡበት ምክንያት እድል እንጂ ተሰጥኦ ማጣት አልነበረም። የእነሱን ዘፈን ስሰማ በቃ ከጥቃታቸው የተካፈልኩ ይመስለኛል። እቤቴ ከሆንኩ ደግሞ በጣም አስጮኬ አዘፍንላቸዋለሁ። ጎረቤት ሁሉ ይስማይ ቢፈልግ ምን አባቱ ይሆናል? በፈቃዱ ዘፈን የሚወድ የለም። እንደ ሎቲ ጆሮአችን ላይ ተንጠልጥለው ስለሚውሉ ነው እንጂ በግድ የምንሰማቸው እኮ አንሰማቸውም ነበር። እየሰማኸኝ ነው? ያልተሰማኝ መስሏት በጣም ተጠጋችኝ። በጣም ስለተጠጋችኝ እንድንነካካ ፈለግኩ። እጆቼን ሰድጄ ዳሌዋ ላይ ማስቀመጥ አማረኝ፣ ግን ፈራሁ። የፍቅር ታሪኳን ያልነገረችኝን ሴት ዳሌዋን ጭፈራ ቤት ውስጥ መዳበስ ምን ውጤት ሊያስከትል እንደሚችል አላውቅም። ከጭፈራ ቤቱ ወጥተን ወክ እንድናደርግ ፈለግኩ። ረዥም ተረከዝ ጫማዎች ታዘወትር ነበር። አንድ ሁለቴ እየተደናቀፈች ወለም ብሏት ያውቃል። ይሁን እንጂ ተረከዟን ማሳጠር አልፈለገችም። ወለምታዋን ረዝሞ ለመኖር ሲባል የሚከፈል ዋጋ አድርጋ ቆጠረችው። ከእሷ ጋር ከተገናኘን በኋላ ጎን ለጎን የምንራመድበትን አጋጣሚ ብርቅ ያደረግኩት ወድጄ አይደለም። ትንሽ እንደ ተራመድን የሚያደናቅፋት አታጣም። ያኔ አይዞሽ እልና የጋሙ ክንዶች ወደ ወገቧና ወደ ቂጧ ያለ ፍርሃት እልከዋለሁ። መንገዳገዷ ገላዋን የመንካት መብት ፈጠረልኝ ማለት ነው። አሁን ግን ወክ ላይ አይደለንም፣ ሶፋ ላይ ጎን ለጎን ቁጭ ብለናል። ለሁለተኛ ጊዜ እንድታቅፈኝ ፈለግኩ። ከዚያ በፊት አቅፋኝ ነበር? አዎ፣ አንድ ቀን ምሽት በቤቷ መስኮት አንገቴን አውጥቼ ሽቅብ ስመለከት ከኋላ የመጥታ በግራ እጇ በማጅራቴ በኩል አቀፈችኝና እስቲ ኮከቦችን እንያቸው አለችኝ። የደረሰን ወንድ የበሰለች ሴት በማጅራቱ በኩል አቅፈው እስቲ ኮከቦችን እያቸው ስትለው ምን ማለቷ ነው? ልቤ ባልነበረ ፍጥነት መምታት ጀመረ። እስቲ ኮከቦችን እያቸው። ከላይ ቀና ብሎ ለሚያያቸው ብዙ የሚገርም ነገር የላቸው። አንዱ ከአንዱ የሚለይበት ስም እንኳን እንዳላቸው ማንም አያውቅም። ምክንያቱም በጣም ብዙ ናቸው ስትለኝ የምታወራው ስለ ዝና እንጂ ስለ ፍቅር እንዳልሆነ ገባኝ። በፍጥነት ይመታ የነበረው ልቤ እንደ ጥንቱ ማዝገም ጀመረ። ኮከቦቹ እጅግ ብዙ መሆናቸው ብርቅነታቸውን እንደሰወረባቸው ነገረችኝ። በመንገድ ስትሄድ የሚያሳስባት ማንም አንገቱን እያዞረ ወደ እሷ አለመመልከቱ መሆኑን ነገረችኝ። ሳይታዩ መኖር ከአለመኖር እኩል እንደሆነም ነገረችኝ።
ቀጠለችና አንድ ቀን አንዲት በጣም ታዋቂ የሆነች ዘፋኝ ከአሜሪካ መጣች። እኔ በአጃቢነት ስመረጥ እንዴት ደስ እንዳለኝ አጠይቀኝ። በኋላ ተመልካቾች ሊያስፈርሟት ይሯሯጡ ጀመር። ወደ እሷ የሚሮጡ አድናቂዎች ገፍትረውኝ ስላለፉ ተንገዳግጄ ከመውደቅ ለትንሽ ተረፉ። ወዲያው ሽንት ቤት ገባሁና ቆልፌ ምርር ብዬ አለቀስኩ። የመጨረሻውን አረፍተ ነገር ከተናገረች በኋላ ፊቷ በሀፍረት ሲገረጣ ተመለከቱ። የግራ እጇን መዳፍ ፊቷ ላይ ካስቀመጠች በኋላ ቀጠለች። ሲገፈትሩኝ በወድቅ ኖሮ ወይ ጥርሴ ይረግፋል ወይ የጎድን አጥንቴ ይሰበር ነበር። እንዴት ይህንን ማሰብ ተሳናቸው በማለት ተንሰቅስቄ አለቀስኩ። ይኸውልህ፣ በዚህ ሰፊ ሰማይ ላይ እግዜር በሙሉ ልቡ የፈጠራት ጨረቃን ነው። ሌሎቹ ኮከቦቹ ማድመቂያ ናቸው፣ ጨረቃን ማተለቂያ ናቸው ካለች በኋላ ደመ ሞቅ ክንዷን ከማጅራቴ ላይ አነሳችው። ጭፈራ ቤቱ እጅግ ተቀራርበን በተቀመጥን በማግስቱ ግጥሙን ጽፌ ሰጠኋት። ደጋግማ ሳመችኝ። ደጋግማ ካነበበችው በኋላ ጎትታ ጉንጬ ላይ ሳመችኝና ጉንጯን ሰጠችኝ። ጉንጯን የሳትኩ አስመስዬ ከንፈሯን ሳምኩት። ምንም እንዳልተደረገ ሁሉ ስንት ነው የምከፍልህ ለግጥሙ አለችኝ። ምንም ምንም? እንዴት ምንም? ከአንቺ ገንዘብ መቀበል አልፈልግም። ስስማ ስላልተቆጣችኝ ልበ ሙሉነት ተሰምቶኝ በዝምታ ተመለከተችኝ። ከዝምታው ቀጠል አድርጋ አንድ ቀውጢ የሚያደርግ ዘፈን ሰርቼ ነገ አሳይሃለሁ አለችና ኪቦርዷን፣ ቴፕ ሪከርደሯንና ካሴቶቿን ትለቃቅም ጀመር። ከጥቂት ጊዜ በኋላ አጠገቧ መቆሜን ረሳች። ወደ ቤቴ መሄድ ነበረብኝ። በማግስቱ ወደ ቤቷ ስመለስ ግን አገር ቀውጢ የሚያደርገውን ዘፈን አልሰራችም። ሳትተኛ ስላደረች ዓይኗ ቀልቷል። እንደ ተለመደው ውሃ በሳፋ ሞልታ አጠገቧ ካስቀመጠች በኋላ አሁንም ፊቷን ማርጠብ ጀመረች። ከእንቅልፍ ጋር እየታገለች ነበር። ለማይታይና ለማይዳሰስ ጭራቅ መሥዋዕት የቀረበች ሴት ሆና ታየችኝ። ልታደጋት ትችል ነበር? አልችልም። የጥንት ጀግኖች ለመሥዋዕት የታጩ ዜጎችን መታደግ የቻሉት ልበ ሙሉ ስለሆኑ ብቻ አይደለም፣ ጠላቶቻቸውን ለመፋለም የሚመች ግዙፍ ገላ ስለነበራቸው ጭምር ነው። ከፍራሹ ጫፍ ላይ ጀርባዋን ሰጥታኝ ተቀምጣ ነበር። እኔ ሸሚዜን ብቻ አውልቄ ከኋላዋ ከነጫማዬ በጀርባ የተጋድሜ አንድ ጊዜ ጣራውን አንድ ጊዜ ደግሞ እሷን እመለከታለሁ። ብቻሽን ነው የምትኖሪው? ለምን ጠየቀኝ? ቤትሽ በጣም ሰፊ ነው ብዬ ነው። ግማሹን ልትከራየው ፈለክ? ጥያቄን ወዳልተዘጋጀሁበት አቅጣጫ ስለመራችው ቀጣዩን ለመጠየቅ ብዙ ደቂቃ ፈጀሁ። ቦይፍሬንድ አለሽ? ምን እያልከኝ ነበር? አለች ዜማ የምትቀርጽበትን ቴፕ ካሴት እያጎረሰች። ቦይፍሬንድ አለሽ ወይ? ቦይፍሬንድ? አዎ ቦይፍሬንድ ነበረኝ። አሁን የለም? ምን አልከኝ? አሁን የለም ወይ? ምኑ? ቦይፍሬንድሽ? የለም። ተጣልታችሁ ነው? አይ አሜሪካ ነው። የድምጿ ቅዝቃዜ ከልጁ ጋር ደህና አለመሆናቸውን ነገረኝ። ከጥቂት ደቂቃዎች በኋላ ውጭ አገር ስለ መኖር አንስተን ስናወራ፣ ውጭ አገር ኖር ካልኖርክ አመልህ ላይ ችግር ካለብህ ከሰው ጋር ልትኖር አትችልም ስላለችኝ ከልጁ ጋር ጠብ ሳይኖራቸው አይቀርም የሚለው ጥርጣሬን ጨመረው። ከዚህ በኋላ ስለ ጓደኛዋ መጠየቅ ነገር ማምረር መሆኑ ገባኝና ዝም አልኩ። ጓደኛዋን ግን እንዲሁ ናቅኩት። ነፈዝ መሆን አለበት አልኩ ለራሴ። ስለ አሜሪካ የማውቀው ዶክተር ሳሙኤል ጆንሰን ስለ ኢትዮጵያ የሚያውቀውን ያክል ቢሆን ነው። ያም ሆኖ ከአንድሮሜዳ የሚሻል ምርጫ አሜሪካ ውስጥ ሊኖር እንደማይችል እርግጠኛ ሆንኩ። ታዲያ ጓደኛ ተብዬው ምን ሊሰራ ሄደ? እንደ ኮሎምበስ መንገድ ስቶ የገባ መሆን አለበት መቼም። አንዳንዴ ደስ ሲለው ይደውላል አለችኝ። ቆይታ ማን አልኳት ከሐሳቤ ብንን ብዬ። እሱ ነው እንጂ። አሃ ለካ ስለ ቦይፍሬንዷ እያወራን ነበር።
ለረሳው እየተዘጋጀው ይያለ ይደውልና ሐሳቤን ይበታትነዋል። ድምጹን ስሰማ በቃ ወንድ ማየት ያስጠላኛል። ለጥቂት ቀን እሱን ብቻ አስባለሁ። ከዚያ ግን መልሶ ይዘጋኛል። አሁን ምን እንደሆነ ለራሴ ማውቀው ነገር የለኝም። ባክህ ተውሱን ብላ በከፊል ብቅ ያለውን ጡቷን ሸፈነችው። ያምራል። ምኑ? ስምሽ? አባቴ ነው ያወጣልኝ አለችኝ። ሳይቸግረኝ ተንኩሼ ከጡቷ ወደ አባቱ አባረርኳት። አባቴ አስትሮፊዚስት ነበር። ስለ ኮከቦች እብድ እብድ የሚያህል መጽሐፍ ጽፏል፣ ግን አንድም ሰው ስሙን አያውቅለትም። ለእኔ ለራሴ ብዙ ነገር ነግሮኛል፣ ግን እኔም ረስቼዋለሁ ሁሉንም። ለነገሩ አንድ የማይረሳኝ ነገር አለ። አዎ፣ የሞቱ ሰዎች ኮከብ ይሆናሉ የሚል ተረት ነግሮኛል። እሱን አረሳውም። እና እንደ ነገርኩህ አባቴ ማንም ሳያውቀው ሞተ። አያሳዝንም? ግን ምን ያሳዝናል? እሱ የሚያምር ስም እንደሰጠኝ እኔም ስሙን አሳምርለታለሁ። ደግሞ ትንሽ ቆይታ፣ እስቲ አሁን ደግሞ ስላንተ ንገረኝ አለችኝ። እግዜር ይስጣት፣ ማንም ስለ ራሴ ጠይቆኝ አያውቅም። በጋዜጠኝነቴ ከፊል አዲስ አበባን ስጠይቅ ኖሬያለሁ። ወደ ቢሮዬ የሚመጣውን ሁሉ ትንሽና ትልቅ ሳልል፣ እስቲ አሁን ደግሞ ስለ አስተዳደጎ ጥቂት ይንገሩኝ እላለሁ። አሁን እጅግ በሳል ጥያቄ አመጣ ብለው ይጀምሩና ስለ ራሳቸው ይተርኩልኛል። ግን መልሰው እኔን አይጠይቁኝም። እንዲያውም ጋዜጠኛ አስተዳደግም ሆነ ልጅነት ያለው አይመስላቸውም። ኧረ ቢቸግረኝ ምነው ጭንቅላቴን ትንሽ ነካ ባደረገኝና ወደ ሳይኮአናሊስት ሄጄ ስለ ልጅነቴ በተናዘዝኩ እላለሁ። አባቴ የሌሊት ተረኛ ዘበኛ ነበር። የመንደራችን የህብረተሰብ መምህር ድህነትን በሦስት ደረጃዎች ቁልቁል ይመድቡታል። ድሃ፣ ሰቀቀናም ድሃና ጋሽ ተመስገን። ያው ጋሽ ተመስገን አባቴ ነው። አባቴ ምንም ዘበኛ ቢሆን ከጥበቃ ባስተረፋቸው ሌሊቶች 12 ልጆች መውለድ ችሏል። የደብራችን ቀሳውስት አዳዲስ ወንድሞችን በማጥመቅ ተጠምደው ለፍትሐትና ለመክፈልት ጊዜ ስላላገኙ አባቴ መውለዱን አቁሞ መስገድ እንዲጀምር ባያሳስቡት ኖሮ በአገራችን አንድ አዲስ ነገድ መፈጠሩ አይቀርም ነበር። አባታችን ዘበኛ፣ እናታችን የዘበኛ ሚስት ስለነበረች እኔና ወንድሞቼ እንደ ማንኛውም ድሃ ኢትዮጵያዊ ጠግበን የምንበላው የዓመት በዓል ቀን ብቻ ነው። ወላጆቼ እኔና ወንድሞቼ ቀን ቀን ወይ ወደ ቅዳሴ ወይ ወደ እንጨት ለቀማ ወይ ወደ ተማሪ ቤት ይልኩናል። ከማስቀደሳችን፣ እንጨት ከመስበራችን፣ ፊደል ከመቁጠራችን በላይ የሚያስደስታቸው ቤቱን መልቀቃችን ነው። ቀን ቀን ቤቱ ባዶ ስለሚሆን ከመውለዳቸው በፊት የነበረውን ጊዜ ስለሚያስታውሳቸው ለመውለድ የሚነሳሱ ይመስለኛል። ማታ ግን ጭንቅ ነው። ሁላችንም ከየአቅጣጫው እንፈልስና ቤቱን የጥቅምት ጃን ሜዳ እናስመስለዋለን። እናቴ እኒህ ልጆች እኔ ነኝ ወይስ ጨለማው ነው የወለዳቸው ሳትል አትቀርም። በአባቴ የሌሊት ዘበኝነት ሳትቀና የምትቀር አይመስለኝም። እሱ ምን አለበት በሥራ ማሃይንቶ ከልጆቹ ያመልጣል ስትልም ሰምቻታለሁ። እንግዲህ ማታ እናታችንን እንደ ጭስ እንከባትና ከአስራ ሁለታችን ማን ደፍሮ እራት እንደሚጠይቅ ባለማወቅ እርስ በርሳችን ስንተያይ ታየንና ትነቃብናለች። ሳይቀድሙኝ ልቅደም ብላ ነው መሰል ተረት እየፈጠረች በላይ በላዩ ትተርክልናለች። ተረት ባለቀበት ጊዜ በየተራ እያስነሳች ትመርቀናለች። በወንጌል እንደሰማነው ከሆነ ጌታ ለአስራ ሁለቱ የሚተርክላቸው አሳ መጥገባቸውን ካረጋገጠ በኋላ ነው። እናታችንም የተጣደው እስኪበስል እንጂ ለራት ማስረሻ የምትተርክልን ስለማይመስለን ስናዳምጣት እንቅልፍ በየተራ ይጥልናል። በማግስቱ ጠዋት ማታ የበላችሁበትን ዕቃ ሳታነሳሱ ተኛችሁ አይደል ብላ ትቀጣናለች። ይህን የራት በልተን ማደር አለማደራችን ልክ እንደምትነግረን ተረት እውነት ይሁን ወይም ውሸት መለየት ያቅተናል። አንድሮሜዳ ይህንን ስተርክ ካዳመጠች በኋላ አይዞ፣ ይሄ የብዙሃኑ ታሪክ ነው አለች። ተናደድኩ። የተረኩላት ሲሆን ያስገርማታል አሊያም ያስቃታል ብዬ አስቤ ነበር። የብዙዎች ታሪክ ነው አለች።
ወደ ብዙዎች ወረወረችኝ። የብዙዎቻችን እንኳን አላለችም። እሷ በምን ትለያለች? የእሷም አባት የኔም አባት አንድ ናቸው። ሁለቱም ሌሊቱን ነቅተው ያሳልፉታል። ግን ወዲያው ይሄ መመሳሰል ከንቱ መሆኑን ደረስኩበት። ለአባቴ ሌሊት መስቀሉ ነበር። የአንድሮሜዳ አባት ግን ሕያው የሚሆነው በሌሊት ነው። እንደ ሌሊት ወፍ በቀን ማየት አይችልም። ጓደኛ አለችህ? አለችኝ። ሐዘኔ ብን ብሎ ሲጠፋ ታወቀኝ። ምናልባት ቅድም ስለ አንተ ንገረኝ ያለችኝ ከሴት ጋር ያለኝን ግንኙነት እንድነግራት ይሆናል። አይ የኔ ነገር የረባ ልጅነት ያለኝ ይመስል ሻካራ ወግ እየጠረቅኩ ሙዚቃ ያለሰለሰውን ጆሮዋን አሻከርኩት። አሁን ጓደኛ የለኝም ከማለቴ በዚህ አባባሌ ውስጥ አደጋ ታየኝ። አንድ ቀን የቤት አከራዬ ከአንተ በፊት እዚህ የነበረው ሰውዬ በሳምንት ቢያንስ ሁለት ቆንጆ ቆንጆ ሴት ያመጣ ነበር። አባባላቸው ከኔ በፊት የነበረውን ተከራይ የማሞገስ ይሁን የመውቀስ ስላልገባኝ ጭጭ አልኩ። አንተ ግን ከልብስ አጣቢቱ ከሸዋዬ በቀር ከሴት ጋር ስታወራ እንኳን አይቼ አላውቅም። ምን ላድርግ ብለው ነው? መቼም የጊዜውን አስቸጋሪነት ያውቁታል አልኳቸው፣ የሴት እጦቴን በበሽታ ፍርሃት በማሳሰብ። እንዳልከው ጊዜው አስቸጋሪ ነው። ሴቶቹ ብርና ቁመና ይመርጣሉ ብለው ከንፈራቸውን ከመጠጡ በኋላ መፋቂያቸውን ጎረሱ። አከራዬ ብርም ቁመናም እንደሌለኝ ከማናቸውም ባሻገር ያለ ሴት መኖሬን እንዳለመታደል እንጂ እንደ ብፅዕና እንዳልቆጠሩት ገባኝ። የአከራዬን ጥላ በአንድሮሜዳ ፊት ላይ ያየሁት ስለመሰለኝ አሁን ጓደኛ የለችኝም ካልኩ በኋላ ቀጠል አድርጌ፣ ለነገሩ ከዚህ በፊት ጥቂት የማይባሉ ሴቶች ጋር ግንኙነት ነበረኝ ብዬ ዋሸሁ። ለነገሩ ውሸት አይደለም፣ ዘዴ ነው። ተፈላጊነቴንም ብቸኝነቴንም በአንድ ጊዜ የሚገልጽልኝ ይሄ ብቻ ነበር። እኔ ግን ሴት የምታውቅም አይመስለኝም ነበር። እንዴት? አልኩ ጮክ ብዬ በንዴት። ግን ምን አናደደኝ? ትዝ ይለኛል ቤት አከራዬ በዚህ ዘመን ሴቶች መልክና ገንዘብ እንደሚመርጡ ከነገሩኝ ከጥቂት ቀናት በኋላ ልብስ የምታጥብልኝን፣ ምግብ የምታበስልልኝን ሰራተኛ እየጠቆሙኝ በእኛ ዘመን የነበሩ ሴቶች እንደሱ ያሉ ነበሩ። እንደሷ አንገታቸውን የሚደፉ፣ ዘርፋፋ ቀሚስ የሚለብሱ፣ በትንሹ የሚደሰቱ፣ ዓይን የሚፈሩ፣ ሳይጮሁ አፋቸውን በመግጠም ብቻ የሚስቁ ሲሆን በባዶ እግራቸው ካልሆነ ደግሞ ከኮንጎ ጫማ በላይ የማይጠይቁ ነበሩ። አየህ፣ ሴት የምትባል ፍጡር ነበረች ብለን እንደ ተረት እንዳናወራ ሸዋዬን አተረፈልን ካሉኝ በኋላ እኔ እንዲያው እንዳንተ ጎረምሳ ብሆን ኖሮ በሸዋዬ ምክንያት ነበር የምፋለምህ አሉኝ። በቀኝ እጃቸው ጣቶች የሽጉጥ ቅርጽ ሰርተው አባባላቸው ለሸዋዬ ያላቸው ምኞት ብቻ ሳይሆን እኔን በሸዋዬ መጠርጠራቸውንም ስላሳየኝ በጣም በሸኩ። ወደ ሸዋዬ ስላወረዱኝ በሸኩ። በማግስቱ ለሸዋዬ ከደሞዟ በተጨማሪ በትህትና ምክንያት እዚህ ላይ መጠኑን ልገልጸው የማልፈልገው ገንዘብ ከሰጠዋት በኋላ ቀሚስና ጫማ እንድትገዛበት፣ በተረፈው ጸጉሯ እንድትሰራበት ነገርኳት። ደግሞ ጌታዬ ብለሽ አትጥርኝ። እኔም አንቺም ቤት አከራዬም ጎረቤቶቻችንም ሁሉ እኩል ነን። ጌታዬ አትበይ፣ ከዚህ በኋላ እጅም እንዳትነሽኝ አልኳት። እሺ እንዳሉት አደርጋለሁ ጌታዬ ብላ እስከ ጉልበቷ ታጥፋ እጅ ነሳች። ገንዘብ ስለ ሰጠዋት ደስ አለኝ። የታ አባቱ ገንዘብ እንደሆነ ከኪስ ወድቆ የትም ይጠፋል። ሰው ገንዘብን ሳይሆን ደግ የሚሆንበትን አጋጣሚ ነው መፈለግ ያለበት አልኩ። ግን እንዲህ የማምን ከሆነ እስካሁን ድረስ ለምን ደግ ሳላደርግላት ቆየው? እውነቱ ግን ሌላ ነው። ሸዋዬ እንድትለወጥ ፈልጌያለሁ። አንገቷን በደፋች፣ አዳፋ ቀሚስ በለበሰች፣ ጸጉሯን አመድ በወረሳት ሴት መጠርጠር ስለሌለብኝ እንድትለወጥ እፈልጋለሁ። ምክንያቱም ከዚህ በፊት የሆነ ቦታ ላይ እንደተናገርኩት ሁላችንም በምንወዳቸው ሰዎች ልክ እንመዘናለን።
ከጥቂት ጊዜያት በኋላ በአዲስ አበባ አመጽ ፈነዳ። ሸዋዬ ለማብሰል ወደ ቤት የመጣች ከጣደችው ድስት እኩል አመጹም እየጋመ ሲመጣ ታክሲ በከተማው የለም። በአውቶቡስም መሄድ አጉል ነው። በመንገድ ላይ በተባራሪ ጥይት የሞቱ ሰዎች አሉ። እዚህ ብታድር ይሻላል አልኳት። ወዲያው በጭስ ይሁን በምን እንደረጠበ የማይታወቀውን አይኗን በእጅጌዋ እያበሰች፣ አይ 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 አሁን እኔ መሐይሙ አያለሁ ስንቱ የተከበረ ሞቶ ይሆን ትል ጀመር። በጣም አፈርኩ። ሸዋዬ ለምንድን ነው ሁልጊዜ ዝቅ ዝቅ የምትይው? ኧረ እኔ ቃለ መፈለግ ታልሆነ በቀር ቀና ቀና ብዬ ነው የሚሄድ። የለም አባባሌ እሱ አይደለም አባባሌ፣ ለምንድን ነው ራስሽን የምታዋርጅው? አዋርጀው ሙቻለሁ እቴ አለች። ለመሆኑ በዚህ ወር የሠራሁትን በደል ዘንግተውት ነውን እንዲህ የሚሉኝ? ሁለት ሱሪ ከማስጫው ሽቦ ላይ እንዳለ ትቼው ሄጄ አዘረፍኩት፣ ዝም አሉኝ። የሞራ ሳሙና ረስቼ ገብቼ ለውሻ አስበለሁቦ፣ ዝም አሉኝ። የገዛሁት ክር ከአቅሙ በላይ ጎልጉያ አውጥቼ ማንደጃውን አቃጠልኩቦ። አይተው እንዳላዩ ሆነው ልቦ ተቃጥሎ ክፉ ላለመናገር ጭጭ አሉኝ። በማላቀው ገብቼ ቴፖን ስጎረጉር የቴዲ አፍሮን ካሴት ልቃቂት አስመስዬ ጎለጎልኩቦ፣ ዝም አሉኝ። ጋዜጣ ወጣ አልወጣ ብለው ባመጡት ደሞዝ የገዙትን 5 ሊትር ዘይት በቀሚሴ ጠልፌ ስከነብለው አዩኝ። አሁንም ጭጭ አሉ። ሌሎች ቢሆኑ ኖሮ ምን እንደሚሉኝ ምን እንደሚያደርጉኝ እኔ ነኝ የማውቀው። ምን ይሉኛል? አንቺ ደረመናም፣ የደረመናም ልጅ፣ አንቺ መናጢ ድሃ፣ የመናጢ ድሃ ልጅ፣ ቤታቸውን አፍርሽ ተብለሽ ነው እንዴ የተላክሽው ይሉና እመቤቲቱ ወርቅ በተገጠገጠበት ጣታቸው ደጋግመው በጥፊ ያነባርሩኛል። ባልየው በበኩሉ ከ500 እስከ 800 ብር በሚገመት ቆዳ ጫማ በካልቾ ልቤን ይለኛል። እመቤቲቱ ጣታቸው ካልደከመባቸው በቀር አይተውኝም። እርስዎ ግን ዝም አሉኝ። ይህ አልበቃ ብሎ 90 ብሮን መሽልቀው ሰጡኝ። ደግሞ ጸጉርሽን ተሰሪበት፣ ቀሚሽ ጊዝበት ማሎቶ። እውነቴን ነው የምልዎ፣ ትናንት ልቤ ተነክቶ እንዲሁ ሳለቅስ ነው ያደርኩት። እና የሰው ሱሪ አዘርፌ ቀሚስ ልግዛ? ቢሆንልኝስ እንደ አቡነ ገብረ መንፈስ ቅዱስ ከገደል ጫፍ በጭንቅላቴ ቆሜ 40 ዓመት ሙሉ ወየው ወየው ባልኩ። ቢሆንልኝስ እንደ ክርስቶስ ሰምራ ባደፈ ውሃ ውስጥ ተኝቼ አሳውንና ልቅቱን በብብቴ በተመላለሰ። ቢሆንልኝስ እንደ ንጉሥ ዳዊት አመድ በላይ ነስንሼ 3 ቀን 3 ሌሊት ጦሽ ብዬ ባለቀስኩሎ። እንዲህ ስትለኝ አመሸች። ሸዋዬ ለመጀመሪያ ጊዜ በምሽት ቤቴ ውስጥ መሆኗን ያወቁት አከራዬ መፋቂያቸውን እንደ ጎረሱ አሁንም በደጃፌ ሲመላለሱ ስላየው ሸዋዬን ከመከራ ለመታደግ ማስጠለሌን በሌላ እንዳይተረጉምብኝ ስለፈራሁ፣ መቼም ዛሬ ቀውጢ ቀን ነው፣ ታክሲም ሆነ አውቶቡስ በአገሩ የለም አልኳቸው። ሱቆች ስላልተዘጉ ተመስገን በል፣ ቢያንስ ኮንደምህን በጊዜ ትገዛለህ አሉኝ። አከራዬ ከሸዋዬ ጋር ልተኛ እንዳሰብኩ ለራሳቸው እርግጠኛ መሆናቸው ብቻ ሳይሆን የምተኛበትንም መንገድ ስለገመቱ ተበሳጨሁ። እስቲ አሁን በሞቴ እንዴት ነው ከሸዋዬ ጋር የምተኛው አልኩኝ በውስጤ። ወዲያው ከሸዋዬ ጋር እንዴት እንደምተኛ ስለታየኝ ድንገተኛ ምኞቴ ልቤም ሞላው። ራት ዶሮ ሰራችልኝ፣ ቢራ ከፈተችልኝ። ለእሷ ግን ሌላ ድስት ጥዳ ሽሮ ማንተክተክ ጀመረች። ምነው ትጾሚያለሽ እንዴ አልኳት። ግን ለመጾም ያደረገችው እንዳልነበር አወቅኩ። ከእኔ እኩል ላለመሆን እየጣረች ኖሯል። ከራት በኋላ ወለል ላይ ስታነጣጥፍ፣ እዚህ ላይ ትተኛለሽ አልኳት አልጋውን እየነካከው። ምድር ስለለመድኩ አልጋ ላይ እንቅልፍ አይወስደኝም። ምኞቴ ጥሎኝ ሄደ። እሷ ወለል ላይ እኔ አልጋዬ ላይ አደርን። ይህ ከሆነ ከብዙ ቀናት በኋላ አንድሮሜዳ፣ እኔ ግን ሴት የምታውቅ አይመስለኝም ነበር ብላ ወደ እሷ ከመምጣቴ በፊት የነበረውን ታሪኬን በአንዲት አረፍተ ነገር ከለሰችው። ተናደድኩባት። በኪቦርዱ ቁልፎች ላይ የተበተኑትን ውብ ጣቶቿን መርገጥ አሰኘኝ። ምን አናደደኝ? አንድሮሜዳ የተሰወረውን ገመናዬን ስለደረሰችበት ተናደድኩ። ከሸዋዬ ጋር ሳልተኛ መቅረቴ አሁን የበለጠ ቆጨኝ።
እግዚአብሔር ያን ቀን የአዲስ አበባን አመጽ ያስነሳው ህዝቡ ካምባገነን መንግስት ነጻ እንዲወጣ አስቦ አልነበረም። ከድንግልናዬ ነጻ እንድወጣ ሊያመቻችልኝ አስቦ ኖሯል። እኔ ግን ስጦታውንም ቢያልኩት ስለዚህ ተቆጥቶ ሚስጥሬን ላንድሮሜዳ ሹካላት። ይሄው አሁን የኪቦርድ ቁልፎቿን እየነካካች እኔ ግን ሴት የምታውቃ አይመስለኝም ነበር ብላ እንድትዘብትብኝ ድፍረት ሰጣት። ያ የማታድል እንደ ብርቆፍ ከጄ ሊያመልጥ አይገባም ነበር። አልጋዬ ላይ ዱብ ብዬ በለሆሳስ እየተራመድኩ ወደ ሸዋዬ ፍራሽ መውረድ ነበረብኝ። ከዚያ ደግሞ ላይዋ ላይ መውጣት ማቀፍ ነበረብኝ። ግጥም አድርጌ ማቀፍ ነበረብኝ። እንዲህ እያሰብኩ አንድሮሜዳን አቀፍኳት። አንድሮሜዳ የተቀመጠችበት ፍራሽና ከብዙ ቀናት በፊት ሸዋዬ ተጠቅልላ የተኛችበት ፍራሽ አንድ ሆኖ ታየኝ። አንድሮሜዳን አቀፍኳት። የገዛ ትንፋሼ ከንፈሬን ሲያነደው ተሰማኝ። ምንድን ነው አለችኝ። አልመለስኩላትም። ዞር አቀፈችኝ። ቀበቷን በደመነፍስ መፍታት ጀመሩ። ዝም አለችኝ። ቀበቷ ተስቦ ተስቦ አላልቃለኝ። ኮንዶም ይዘሃል አለችኝ። ከታች ሁኜ ሱሪዋን እንደ ባንዲራ ቁልቁል ማውረድ ስጀምር አላስኩም። ለምን አላስክም? ረስቼ መጣሁ አልኳት ካፌ እንደመጣልኝ። ኮንዶም ረስቶ መምጣት እሱን ረስቶ ከመምጣት አይተናነስም አለችኝ በቁጣ። እሱን ስትል ወደ ሱሬ ዚፕ እየጠቆመች ሸሚዜን ለብሼ ከቤት ወጣሁ። ከፊት ያሉትን አልፎ ያጆች በብዙ እጆቼ እየገፈታተርኩ መራመድ ጀመርኩ። ፋርማሲ ስደርስ አንድ ግዙፍ ደንበኛ የፋርማሲውን በር በትከሻው ዘግቶ ፓራስታሞል አለ ሲል አገኘሁት። ፓራስታሞል ሲሰጡት እስቲ የእግር ሽታ ማጥፊያ ሳሙና እግረ መንገዳችሁን ስጡኝ ይል ጀመር። ክፉኛ ስለ ቸኮልኩ የኮንዶሙን ገንዘብ አሰናድቼ ለመጠበቅ እጄን ወደ ኪሴ ያንት ያለ ኪሴ ደረቴ ላይ የለም። ሸሚዜን ገልብጬ መልበሴን ሳይ ሽምቅቅ አልኩ። ሳደርገው የቆየሁት ነገር በሙሉ በሸሚዜ ግልባጭ ላይ የተጻፈ ይመስል ክፉኛ አፈርኩ። ሳይደግስ አይጣላም። ከፋርማሲው ጥቂት እርምጃዎች ራቅ ብሎ ፎቶ ቤት ታየኝ። ተንደርድሬ ወደ መልበሻው ክፍል ገባሁ። ሸሚዜን በፍጥነት አስተካክዬ በገባሁበት ልወጣ ስል ካሜራ እንደ ማተብ አንገቱ ላይ ያንጠለጠለ ወጣት ገብቶ በሩን እየዘጋ ከለር ነው ብላክ አለኝ። ፎቶ አንሺው ሁለት ጊዜ አገጬን ጠምዝዞ አራት ጊዜ የሸሚዜን ኮሌታ መልክ አስይዞ ቀለም የሌለው ፎቶግራፍ አነሳኝ። ወደ አንድሮሜዳ ተመልሼ በሩ ላይ ስደርስ የገዛ ግጥሜን በዝግታ ስታዜም ሰማኋት። በሩን ከፍቼ ቅድም የደረሰ እግሬን ምንጣፍ ላይ ሳሳርፍ በቀኝ እጇ ኪቦርዱን እየተጫወተች የግራ እጇን መዳፍ ከንፈሯ ላይ አስቀምጣ የዝም በል ምልክት አሳየችኝ። በለሆሳስ ተራምጄ ፍራሹ ላይ ከወጣሁ በኋላ በጎኔ ተኝቼ ዜማዋን ቀድታ እስክትጨርስ ድረስ ልጠብቃት ሞከርኩ። ተነሳውና ከፊት ለፊቷ ግድግዳ ተደግፌ ቆምኩ። ሁለት እግሮቼ እንደ እጅ በአየር ላይ የተንጠለጠሉ መሰለኝ። ታዲያ በምን የቆምኩ? አሁን በቃ ሂድ፣ ይመሽብሃል አለችኝ አንድሮሜዳ። ሰዓቱ ሄዷል እኮ አልኳት ሀፍረትና ብሽቀት እየተሰማኝ። ልክ ነህ፣ ከዚህ በላይ እንድታመሽ አልፈልግም። እዚህ ባድርስ? አትችልም። ለምን? ምን አደረግኩኝ? አታድርም ብያለሁ። አታድርም። ዛሬ ዜማ ስለመጣልኝ ዘፈኑን ሰርቼ ማድር አለብኝ። ታዲያ አብረን? አንችልም ብያለሁ፣ አንችልም። ሁለት ቀን በተከታታይ አልተኛውም፣ ይገባል? ዛሬ ካልጨረስኩ አለቀልኝ ብድግ አለችና በሩን ከፈተችልኝ። ተከትያት ወጣሁ። መኪናዋ የቆመችበት ቦታ ስንደርስ የጋቢና በር ከፈተችልኝ። ግብዣዋን ቸል ብዬ ከኋላ ወንበሮች አንዱ ላይ ቁጭ አልኩ። አኩርፈህ ነው? ምን አስቆረፈኝ አልኩኝ ሆድ በባሰው ድምፅ። የመኪናውን ሞተር አስነስታ ወደ ኋላ መንደርደር ጀመረች። ፊቷን ላለማየት ያደረግኩት ጥረት አልተሳካም። የኋላ መንገዷን የምታይ መስላ አንገቷን ወደ እኔ ያዞረችው። ለመጨረሻ ጊዜ ፊቷን እየጋበዘች ይኖሯል። ከዚያ ወደ አስፓልቱ ገባን። ወደ ቤቴ እየሸኘችኝ አልነበረም፣ ከሕይወቷ አርቃ እየሸኘችኝ እንጂ። አንድሮሜዳ ሞተች።
ከዚያ በኋላ ስሟ ሲጠራ የሰማሁት ዮሴፍ ቤተ ክርስቲያን ለተሰበሰበነው ወዳጆቿ ካንዲት አንቀጽ የማይበልጥ ታሪክ አነበበው ሰው ያንደበት ነው። ሰሞኑን ከቡና ቤት ወደ ቡና ቤት የተሻለ ስካር ፍለጋ ዘላለሁ። ከዚያ ማሐረግ በለበሰ የግንባ ጥርስር ሸናለሁ። ይሽንት ያለ ቅጥመር ዘም ለብዙ ደቂቃ እንድቆም ያስገድደኛል። ይህ ልጅነቴንም ያስተውሰኛል። አብዛኛውን ልጅነቴን ያሳለፍኩት ቆሜ ነው ማለት ይቻላል። ምናልባትም ከአክሱም ሐውልት በቀር በመቆም የሚስተካከለኝ የለም። ማለዳ አነሳለሁ። ወደ ትምህርት ቤት ሄድና የባንዲራ መዝሙር እስኪያልቅ እቆማለሁ። የባንዲራ መዝሙሩን የጻፈው ሰውዬ በስንኝ ብዛት ተከፍሎታል መሰል አለቅጥ አስረዝሞታል። ከትምህርት በኋላ እናቴ ወደ ቤተ ክርስቲያን ትልከኛለች። በቅዳሴ ሰዓት አዛውንት ምእመናን መቋሚያ ተደግፈው ወይ ግድግዳው ላይ ዘመም ብለው ጸሎት ሲያደርሱ ያለው ባለመቆማቸው የሚቆጣቸው መልአክም ሆነ ካህን አልነበረም። እርጅና ጥቅም አለው። ድካምን በጋህድ የመግለጽ መብት ያጎናጽፋል። ወጣቶችና ልጆች ግን ለሶስት ሰዓታት ያህል እንድንቆም እንገደዳለን። ለሶስት ሰዓት ያህል ቆመን እግራችን እንደ ሸንበቆ አለመሰበሩ እግዚአብሔር ስለመኖሩ ማረጋገጫ ይመስለኛል። ከቤተ ክርስቲያን ወደ ቤት ስንመለስ እናቴ ና ወዴ ልመርቅህ ትላለች። ምርቃቷ እስኪያልቅ ድረስ ከባንዲራ መዝሙርና ከቅዳሴ የተረፈው ቅልጥሜ እየተንቀጠቀጠ በፊቷ አቆማለሁ። በባህልም ሆነ በፖለቲካ መቆምን የአክብሮት ምልክት አድርጎ የፈጠረው ሰውዬ ቂጥ የሌለው መሆን አለበት ብዬ አማርር ነበር። በልጅነቴና በአሁኑ ዕድሜ መካከል ያለው አንዱ ልዩነት ስለ መቆም ያለኝ የአመለካከት ለውጥ ነው። ሰሞኑን ማታ ማታ ቤቴ ደጃፍ ላይ በፈቃዴ ቆምና በድፍርስ ዓይኖቼ ኮከብ አያለሁ። ሙታን ወደ ኮከብ ገላ ይለወጣሉ የሚለው አንድሮሜዳ የነገረችኝ ተረት ትዝ ይለኛል። ስካር ባለሰለሰው ልቤ ስመረምረው ይህ ተረት ከማንኛውም እውነት በላይ ያሳምነኛል፣ ከየትኛውም ውበት በላይ ያማልለኛል። አሜን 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 ለይኩን። በሙታንና በሕያዋን መካከል ያለው ርቀት፣ በኮከቦች እግርና በእኛ በቋሚዎች ራስ መካከል ያለው ርቀት ይሆን? ቤት የደጃፍ ላይ ሆኜ ሳንጋጥጥ ከመቀመጥ ይልቅ መቆምን የምመርጠውም ለዚህ ነው። ቆሞ ወደ ላይ መመልከት ወደ አንድሮሜዳ ገላ በቁመት ልክ መጠጋት ነው። በእኔና በእሷ መካከል ያለውን ርቀት ማጥበብ ነው።